ሰላም ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁኝ። ዛሬም የደማቅ ቅዳሜን ቁርስ እንሰራለን። ዛሬ ደግሞ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ እያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ። በመጀመሪያ የቴምርና የሙዝ ኬክ እንሰራለን፣ በጣም ቆንጆ። በመቀጠል ደግሞ በአትክልት በቂጣ አድርገን ሳንዱች እንሰራለን። እንደምታዩት እዚህ ጋር እቃዎችን አዘጋጅቻለሁኝ። ሙዝ፣ የበሰለ ሙዝ ያስፈልገናል። ብራውን ሹገር፣ የአትክልት ወተት፣ ዘይት፣ የአልመልድ ወተት ነው የምጠቀመው። የኦትስ የምን የፈለጋችሁትን መጠቀም ትችላላችሁ። ቴምር ይሄንን እኔ እጠቀማለሁኝ። አልፎ ውስጡ ጣል ጣል አደርግበታለሁ። ከላይም ዱቄት አለኝ፣ ሲናመን፣ ቤኪንግ ፓውደር፣ ቤኪንግ ሶዳ፣ እንደዛ አድርገን እንጠቀማለን ማለት ነው። እንደምታዩት ሙዙን በጣም የበሰለ ሁለት ሙዝ እጠቀማለሁ። በደንብ እንደዚህ የበሰለና ፍሪጅ ውስጥ አስቀምጠ ነው ጠቆር ሲል የሙዝ ኬክ ብዙ ጊዜ ከለሩ እንዲመጣ የዛን አይነት ከለርም እንዲመጣ የሚያደርገው አንዱ ስኳሩ ነው፣ አንዱ ደግሞ ሙዙ እንደዚህ በደንብ የበሰለ ሲሆን ነው ማለት ነው። ዘይትና ወተቱን ጨመርኩኝ። የጾም ወተት ማለት ነው የምንጠቀመው። ጾመኛ ያልሆናችሁ ደግሞ ወተት አድርጋችሁ ኖርማል ወተት፣ እንቁላል ደግሞ ሁለት እንቁላል ብትጨምሩበት በጣም ቆንጆ ይሆናል ማለት ነው። ሁሉንም ነገር ስክሪን ላይ ጽፌላችኋለሁ። ግማሽ ኩባያ ወተት፣ ግማሽ ኩባያ ዘይት ነው የጨመርኩት ማለት ነው። ሁለት ሙዝ፣ ከዛ ቴምሩን እንደዚህ እንትኑን እያወጣሁኝ ፍሬውን ውስጥ ያለውን እያወጣሁኝ የተወሰነ እላው ላይ ጣልጣል እናደርግበታለን። መምቻ ከሌለንም ሰዓት ሰጥተን በማንኛውም በኖርማል መቀላቀያ መቀላቀል ነው ማለት ነው። መምቻ ካለን ደግሞ ያው ያፈጥናል፣ ብዙም ሳንደክም ስኳሩ ይሟሟልናል። ሙዙንም በቀላሉ ከሌላው ጋር ይቀላቅለናል ማለት ነው። ግን በሹካም በምንም በሆነ ነገር ትንሽ ሰዓት ይፈልጋል እንጂ ይቀላቀላል። ሁለት ኩባያ ተጨማሪ ደግሞ አንድ አራተኛ ኩባያ ነጭ ዱቄት፣ አንድ የሻይ ማንኪያ ቤኪንግ ሶዳ፣ አንድ የሻይ ማንኪያ ቤኪንግ ፓውደር፣ አንድ አራተኛ የሻይ ማንኪያ ሲናመን ፓውደር እናደርግና እንቀላቅለዋለን። ደረቅ ደረቁን ነገር በአንድ ላይ እንቀላቅላለን፣ ከስኳሩ ውጭ ማለት ነው። ከዛ እዚህ እንቀላቅለዋለን። ስኳር ብራውን ሹገር ነው እኔ የተጠቀምኩት፣ ከለሩን ያሳምርልናል። አንድ ኩባያ ነው የተጠቀምኩት። እናንተ እንደፈለጋችሁ ነጭም ቢሆን ከሌለም ብራውን ሹገሩን መጠቀም እንችላለን። መጠኑን መቀነስ ጣፋጭ በጣም እንዳይሆን ከፈለጋችሁ እንደዛም ማድረግ ይቻላል፣ ችግር የለውም። ዋናው ቤኪንግ ፓውደር እና ቤኪንግ ሶዳው ነው እንግዲህ ቆንጆ የሚያደርግልን ማለት ነው። መጠኑን ከሙዙ ጋር የዱቄቱ መጠን መመጣጠን አለበት። ስንለካ በትክክል መለካት አለብን። ሙዙ በጣም ከበዛ፣ ዱቄቱ ካነሰ ወይም ደግሞ ዱቄቱ ከበዛ ሙዙ ካነሳም አይመጣም እና ቆንጆ ቴስት እንዲሰጣችሁ የመጠኑን በትክክል መጠቀም ጥሩ ነው። ከዛ እንግዲህ ኦቨን የማስገባበት እቃ ይሄንን ነው ለዛሬ የምጠቀመው እኔ። በደንብ አድርገን እስኪቀላቀል ድረስ መቀላቀል አለብን። ከዛ እቃችን ላይ እናደርጋለን። ዳርዳሩን ከስር ወረቀት አድርጌያለሁ። ዳርዳሩን ዘይት በደንብ መለቅለቅ አለብን እንዳይጣበቅብን በኋላ ማለት ነው። መሀል ላይ በጣም ንፍት ብሎ ዳርዳር ላይ ዝቅ ሲል ደስ ስለማይለኝ ትንሽ እኔም ከመሀል ወደ ዳር እያደረግኩት ነው ያስተካከልኩት። እንደ ቅድሙ ፍርፍር አላረጋቸውም። ከላይ ማደርጋቸውን ውበት እንዲሰጡት ፍሬውን ፈልፍዬ አውጥቼ ከላይ ቁጭ ቁጭ አደርጋቸዋለሁ ማለት ነው። አልፎ አልፎ በ350 ዲግሪ ፋራናይት ለ45 ደቂቃ ማብሰል አለብን በደንብ ውስጥ ቆንጆ ሆኖ እንዲበስል። እንደምታዩት እንዴት ቆንጆ ሆኖ ሽታው የቴምሩ፣ የሙዙ፣ የሲናመኑ ሁሉ ነገር በቃ በጣም ጣዕሙን ቆንጆ ነው፣ ሽታውን ቆንጆ ነው። ይሄ አንድ እንግዲህ ቆንጆ ለጾም መጠቀም የምንችለው የሙዝና የቴምር ኬክ ነው። እዚህ ጋር ደግሞ ማንኛውንም ቂጣ ቤት ውስጥ ለጨጨብሳ እንደምንጋግረው
አድርጋችሁ መጠቀም ትችላላችሁ። የመስመር መስመሩ ቶስት የተደረገበት ቦታ ነው ቃው ምልክት ያወጣው። ከዛ ያለንን አትክልት ምንወደውን አድርገን በሎሚ ቆንዶ በርበሬና ጨው በጨው ብቻ ራሱ ከሎሚ ጋር ይሄ በቂጣ ወይ በዳቦ ቢበላ እንደዚህ በጣም ነው የሚጣፍጠው። ቲማቲም ቁርጥ ወይም ሰላጣ እንደምንበላው እንደማለት ነው። እኔ ግን እዚህ ጋር ከአትክልት የተሰራ የሚሸጣል እዚህ ሀገር እርጎ ነገር ማለት ነው። ከብዙ ነገር የሚሰራለ ከላም ወተት ሳይሆን በጾም ወቅት የሚበላ ማለት ነው። እሱን ለአንዳንድ ነገር እኔ ስለምጠቀም ከሱ ላይ ቂጣውን የምለቀልቀው ማለት ነው። ከዛ ሎሚ ጁስ እናደርግበታለን ሰላጣችን ላይ። አቮካዶም ትንሽ ደቂቃ ቢቆይ እንዳይጠቁር። እርጎውን ከኦሊቭ ኦይል ዘይትና ቁንዶ በርበሬና ጨው ጋር ነው የቀላቀልኩት፣ ጣዕም እንዲኖረው ደግሞ በደንብ ማለት ነው። ከዛ አትክልቶቻችን እንደዚህ እናደርጋለን። ይሄ ቆንጆ ቁምሳ ራሱ ይሆናል ማለት ነው። ቁርስና ምሳ ራሱ በአንድ ላይ ይሆናል። ይህ ቁርስና ምሳ አንድ ላይ ከተበላ እራት ደግሞ በጊዜ ይበላል ማለት ነው። የእረፍት ቀን እንግዲህ አርፍዶ ሲነሱ ከቡና ጋር ይሄ በጣም ቆንጆ ቁርስ ነው። የሙዝ ኬካችንም እንደምታዩት እንደዚህ በጣም ቆንጆ ሽታው ጣዕሙ ይሄንን ይመስላል ማለት ነው። ትወዱታላችሁ፣ ሞክሩት። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቪዲዮዬን ከወደዳችሁት ላይክ ማድረግ አትርሱ። መልካም ጊዜ። ቻው።